እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ አስተማሪ ተባባሪ ፕሮፌሰር የጨጓራ ጉበት አንጀት ሐኪምም ነኝ። በዛሬው ዕለት የውሃ አስፈላጊነት ለሰውነታችን የውሃ የሚሰጠው ጥቅም ምንድን ነው? በጣም እንቸገራለን። ውሃ ጠጡ ነው የምንባለው አንዳንድ ህክምና ተቋም ስንሄድና ከዚህ ጋር በተያያዘ ምን ብናደርግ ነው የውሃ ጥቅም ምንድን ነው የሚል እንደው ትንሽ ብሰጥልን ብለውኝ ነው አጠር አድርገን ዛሬ እናያለን። እንደምታውቁት ውሃ ቀለምም የለውም ቴስትም የለውም and smell of anything ማንኛውንም ነገር የያዘውን የወሰደውን ነው የውሃ የራሱ ሽታ ሳይሆን የወሰደውን ነገር ነው ይሄ ውሃ ሽታ አለው የምንለው። በህክምናውም ሲቀመጥ pure water has no color taste and it is smell of anything ይላል። ብዙ ጊዜ እንደምንማረውም በሃይ ስኩልም እንደተማርነው ውሃ ቅርጽም የለው water has no shape but is the shape of the container ተብሎ ነው የሚቀመጠው። አንድ ብርጭቆ ላይ ያስቀመጥነው ውሃ የብርጭቆ ቅርጽ ነው። አንድ ሲኒ ላይ ያስቀመጥነው ውሃ የሲኒው ቅርጽ ነው። ስለዚህ ውሃ ፒውር ውሃ ነው። ስለ ንጹህ ውሃ ነው የምናወራው። ፒውር ዋተር ሃዝ ኖ ኮለር ኤንድ ቴስት ኤንድ ዘን ኢት ኢዝ ስሜል ኦፍ ኤኒቲንግ ብሎ ያስቀምጠዋል። ውሃ በሶስት መልኩ ይቀመጣል። በጠጣር መልክ ሶሊድ፣ ለምሳሌ በረዶ ወይም አይስ የምንለው፣ በፈሳሽ መልክና በጋዝ መልክ ይቀመጣል። ውሃ ሶስት በአትሞስፌር ላይ የሚቀመጥበት ሶስት ገጽታ አለው ማለት ነው። ሶሊድ፣ ሊኩዊድ እና ጋዝ የምንለው። ውሃ በሰውነታችን ውስጥ በሁለት ቦታ ተከፍሎ ነው የሚገኘው። አንደኛው ኤክስትራ ሰሉላር ፍሊውድ ወይም ሊትራሊ ትክክል ላይሆን ይችላል ግን የውጨኛው ክፍል እንደማለት ነው። ይሄ ማለት በደም ስር አካባቢ ኢንትራቫስኩላር ኢንተርስቲሻል፣ በሌሎች በሴል ውስጥ ሳይሆን በሴልና በሴል መገናኛ አካባቢዎች እንደዚህ የሚገኘው ኤክስትራ ሰሉላር ፍሊውድ ይባላል። ወደ 40 አካባቢ ከመቶ ይዛል። ሁለተኛው ኢንትራ ሰሉላር ፍሊውድ በሴሎች ውስጥ የሚገኝ ለምሳሌ በቀይ ደም ሴል ሬድ ብለድ ሴልስ ውስጥ የሚገኘው ደግሞ ኢንትራ ሰሉላር ፍሊውድ ይባላል። ይሄ ደግሞ ወደ 60 ከመቶውን ይዛል ማለት ነው። ውሃ በሁለት ክፍሎች ነው በሁለት አህጉሮች ነው ሰውነታችን ውስጥ የሚቀመጠው። አህጉር ኤክስትራ ሰሉላር ፍሉድ የምንለው፣ አህጉር ደግሞ ኢንትራ ሰሉላር ፍሉድ የምንለው ማለት ነው። ቦዲ ኮምፖዚሽን ኦፍ ዋተር፣ እንግዲህ እዚህ ላይ በጣም አስገራሚ ነገር ማህበረሰባችን ሊረዳ ይገባዋል ብዬ አስባለሁ። ቦዲ ኮምፖዚሽን ኦፍ ዋተር ብሎ በሰውነታችን ውስጥ የውሃ ስርጭት ማለት ነው። ለምሳሌ ቪትረስ ኦፍ ዘ አይስ፣ በአይናችን ውስጥ ፈሳሹ የአይን ክፍል ውሃው 99 ከመቶ ነው። ፕራክቲካሊ አይናችን ስለዚህ ውሃ ነው ማለት ይቻላል። 99 ከመቶ ቪትረስ ኦፍ ዘ አይስ 99% ኢዝ ዋተር ኮምፖዚሽን ኦፍ ዋተር ኢን ዘ ቦዲ በሚለው። ሁለተኛ ደም 90 ከመቶ ውሃ ነው። ብለድ 90% ኦፍ ዘ ኮምፖዚሽን ኢዝ ዋተር። ልብ 79 ከመቶ ውሃ ነው። ስለዚህ ልብ ውስጥ 79 ከመቶ የሚሆነው የውሃ ይዘት ነው ማለት ነው። መስል ኤን ኢንተርናል ኦርጋንስ፣ ስጋና ሌሎች ውስጣዊ ክፍሎቻችን ደግሞ 75 ከመቶውን ይይዛሉ። ስለዚህ ስጋችን ይሄ የምናየው 75 ከመቶ ውሃ ነው ማለት ነው። አእምሯችን ወይም ብሬን 75 እስከ 90 ከመቶ የውሃ ይዘት አለው። አጥንታችን ነው ዝቅተኛ ያለው 30 ከመቶ። ከዚያ ጥርስ በተለይ ኢናሜል ትልቁ ሃርዱ ክፍል 18 ከመቶ ውሃ ነው። ስለዚህ ኦሎሞስት 2/3 የሚሆነው የሰውነታችን ክፍል ውሃ ነው ብሎ ነው የተቀመጠው። ቱ ሰርድ ኦፍ ቦዲ ሴልስ ኮንቴይን ዋተር። ስለሆነም ደግሞ ውሃ አስፈላጊነቱ ዋተር ፕሌይስ ፒቮታል ሮልስ ኢን ዘ ቦዲ በጣም ወሳኙን ሰውነት ክፍል ስራ ይሰራል። ለምሳሌ ቦዲ ፈንክሽን ሰውነታችን ስራውን እንደ ልብ እንደሰራ የሚያደርገው ውሃ ነው። ውሃ ከሌለ ሰውነታችን ሙሉ በሙሉ እንደ ኤሌክትሪክ ገመድ እንደተቆረጠ ይቆማል ማለት ነው። ባዮኬሚካል ሪአክሽንስ ለዳይጀስሽን ለምን ዩዝድ አስ ቢልዲንግ ማቴሪያልስ ኢን ኢነርጂ ሴልስ። ስለዚህ በሰውነታችን ውስጥ ኢነርጂ ኤቲፒ ምናምን የሚባለው የኢነርጂ ሂደት ተዘጋጅቶ ሰውነታችን እንዲጠቀምበት የሚያደርገው ውሃና ውሃ ነው። ሰውነታችን ፍሪሊ እንዲንቀሳቀስ የሚያደርግ ሊብሪኬትስ ጆይንትስ ፍሪሊ እንዲንቀሳቀስ የሚያደርገው እሱ ነው። ኢላስቲሲታችን ቆዳችን እንዲህ እንዲሆን የሚያደርገው ኢላስቲሲቲውን የሚጠብቀው ውሃ ነው። ህመም እንዳይኖረን ያደርጋል። ሪሊቭስ ፔይን እዚህ ላይ ሪሊቭስ ጆይንት ፔይን። ለምሳሌ ለምግብ ዝግጅት ምግብ እንዲደቅ ሰውነታችን እንዲወስደው ከዚያ ደግሞ ወደሚፈለገው የሰውነት ክፍል እንዲሄድ ውሃ ከሌለ ጥቅም የለውም። ዳይጀስሽን አብዘርቬሽን ኤንድ አሲሚሌሽን ኢዝ 90% ሬጉሌትድ ባይ ዋተር። ስለዚህ እሱ የፈለገው ብንመገብ ሰውነታችን ውስጥ ውሃ ከሌለ ጥቅም የለውም ማለት ነው።
regulates and maintains body temperature. One now Israel. Jadi orang nak cincin mukat, nanti tas tak kaklo, nanti kamera ada regal, mana tu no? Lelau, mungkin kos sedem bala, kadang kadang bala, wadah lelau orang nak kafir hero serang di sana ada regal. Nitrat transport na, kerana orang nak cincin cuma lelau mata gal gulat halau mata kos lelaju ha, betam betam wasanya nak halau mala no, lelaju ha wasanya nak kalau, kalau yang lain orang akan kahana, mungkin orang ada regal lebakat tawala. بساينس يا ميم مكرو عندسو ما تالي تنيات هيد ولا تبرج قوها تواسي النسا ولا تبرج قوها بيوسد كليلو ريقول لاني مقبس يوسدنا ليلا ليلا كم يوسدو نقر كم يوسدو سوري وها وچي ريقول لارلقن سي تنيا ولا تبرج قوها نا تواسي النسا ولا تبرج قوها نسوها بيوسد اهوني عالناكي يسون نتكفل يتستكاكلو يهوان عالو لما لتنو سلزيخ وها بزو سفي تكمالو بساونا تاچون ستميالو body composition of water under the garden action now but then you can also ask us to take a matter of attention why no so let's you are a home by no matter to I'm at the camp but I'm as well like you know come at chat below who look is there go how it's a minute at us which so not actually like you know has a chat you got done on on a elasticity action I'm a minute up and I'm going to change the grief at around the feet I'm right to lay the budget light and touch it like who know what I lay گیزیون تابکو چقدر اندمی فتر مرداتی اسفل گل وا رگولاری میوسد نه تمه چنج بلو اسکی نالیلا نگر و گیزیون میوسد سوکاله لیون نتو زیلاینو یه سو نت هچن فساش باوهای میادنیو نه کلیلوچ یه متد تاینو توچ فساش نه چوبلن کم نادنیو نتره نگر وصله میلای یه بدم لیتاوک اگبال لامالت فلگانو تلازین دت لامدو لایک شرنا سابسکرایب آدرگلن لازاره وزیلای بگال